ቤቱ ሆነው በኦንላይን ብር መስራት ይፈልጋሉ? እንግዲያውስ እስከ መጨረሻው ተከተሉ። I got broads in Atlanta, just to the in the family, credit cards and the scammers, getting no licks in the bank, legacies. ሰላም እንዴት ናችሁ ውድ ተመልካቾቼ? ዛሬ ስለ ኦንላይን ስራ ይዤላችሁ ቀርቤያለሁ። ኦንላይን ስራ ማለት ቤታችን ቁጭ ብለን በቀን ቢያንስ 100 ብር ወይም ደግሞ ከ100 ብር በላይ እንዴት መስራት እንችላለን የሚለውን ይዤላችሁ ቀርቤያለሁ። ይሄ ምንድን ኦንላይን ስራ ማለት ምንድነው? ሰርቬይ ሊሆን ይችላል፣ ቪዲዮ በማጫወት ወይም ደግሞ አፕሊኬሽኖችን ጌሞችን ኢንስታል በማድረግ የምንሰራቸው ስራዎች ናቸው። እና ይሄንን ስራ ስንሰራ ደግሞ ብዙ ቻሌንጆች ሊኖሩ ይችላሉ። የመጀመሪያው ምንድነው? መክፈል ያቆሙ ወይም ደግሞ ፌክ የሆኑ ዌብሳይቶች ሊኖሩ ይችላሉ። እነሱን በምን መለየት እንችላለን? እና ይከፍሉ የነበሩና መክፈል ያቆሙ እነሱን በምን መለየት እንችላለን የሚለውን ይዤላችሁ ቀርቤያለሁ። ይሄም እንዴት ነው? ለዚህ ፐርፐስ ተብለው ክሬት የተደረጉ ቴሌግራም ቻናሎች አሉ። እና እነዚህ ቴሌግራም ቻናሎች ላይ ልክ ፌክ የሆኑ ዌብሳይቶች በሚመጡበት ሰዓት ይፖስቱልናል እና ደግሞ እንደሚከፍል በማስረጃ የተደገፈ አድርገው ያቀርቡልናል ማለት ነው። እና ከምታስቡት በላይ በፈጣን ሁኔታ ለእናንተ ያቀርቡላችኋል ይሄን ስራ። እኔ ይሄንን ቴሌግራም ቻናል ለማስተዋወቅ ሳይሆን ለእናንተ ይጠቅማል ብዬ ስላሰብኩ ነው ወደ ቴሌግራም ቻናል ወስዳችኋለሁ። እሺ ውድ ተመልካቾቼ፣ አሁን ወደ ቴሌግራም ወስዳችኋለሁ። ቴሌግራም ላይ እንገባለን። ያልኳችሁ ቴሌግራም ቻናል ይሄን ይመስላል። ይሄንን ቴሌግራም ቻናል ለማስተዋወቅ ወይም ደግሞ ይሄ ቴሌግራም ቻናል ተከታይ እንዲበዛለት ሳይሆን ለእናንተ አሪፍ ይሆናል ብዬ አስቤ ነው። እዚህ ጋር እንደምትመለከቱት እንግዲህ የተከፈለውን ክፍያ ያሳያል። ምን ያህል ብር እንዳገኘ እንግዲህ ፕሩፍ በሆነ መንገድ አስቀምጦልናል ማለት ነው። እንግዲህ እዚህ ጋር አሁን ለምሳሌ አንድ ኦንላይን ስራ አለ እዚህ ጋር የተለቀቀ። ይሄንን ሊንኩን እዚህ ጋር እናገኛለን። ምን ማድረግ እንዳለብን እያንዳንዱን ስቴፕ በስቴፕ ዘርዝሮልናል ማለት ነው። ይሄንን ስቴፖች በመጠቀም ይሄንን ስራ ማግኘት እንችላለን ማለት ነው። እንግዲህ ሌሎችም አሁን ለምሳሌ እዚህ ጋር እንደምትመለከቱት ለስራዎች ኢሜል ያስፈልጉናል እና እነዚህን ኢሜሎች እንዴት መክፈት እንችላለን፣ ብዙ ኢሜል አካውንቶች እንዴት መክፈት እንችላለን የሚለውን እዚህ ጋር ስቴፕ በስቴፕ አስቀምጦልናል ማለት ነው። ሌሎችም ስራዎች አሉ እዚህ ጋር እንደምትመለከቱት። ምርጥ 6 ያልኳቸውን ኦንላይን ስራዎች ዲስክሪፕሽን ላይ አስቀምጬላችኋለሁ። ስማቸውን ደግሞ ከዚህ ቪዲዮ መጨረሻ ላይ ማግኘት ትችላላችሁ ማለት ነው። እዚህ ጋር እንግዲህ የምትመለከቱት ሁለተኛ የተለቀቀ ሌላ ስራ አለ። ቪፒኤን ያስፈልጋል። እዚህ ጋር ቪፒኤን ሰጀስት ያደርገናል። ሊንኩን ደግሞ እንደምትመለከቱት እዚህ ጋር ማግኘት ትችላላችሁ። በቀላሉ ከዚህ ዜናዎችን ማግኘት ትችላላችሁ ማለት ነው። እዚህ ጋር ደግሞ ለዚህ ስራ የሚሆን ቪፒኤን አስቀምጦልናል። ይሄንን ቪፒኤን ዳውንሎድ አድርገን መጠቀም እንችላለን ማለት ነው። እዚህ ጋር ሌላ ስራ አለ። ሌላኛው ደግሞ እኔ ከኦንላይን ስራ ከወደድኳቸው መካከል አንደኛው ዛፕ ሰርቬይ ይባላል። እና ይሄ ምንድነው? ቪፒኤን ያስፈልገናል። በቪፒኤን ነው የምንሰራው። ልክ ገና ሳይን ኢን ስናደርግ ወደ ኦንላይን ስራው ስንገባ $6 ይሰጠናል እና ደግሞ ማውጣት የምንችለው $20 ሲደርስ ነው ማለት ነው። $20 ሲደርስ ማውጣት እንችላለን ማለት ነው። ይሄ ስራ በጣም አስፈላጊ እና በጣም ደስ የሚል ብትሰሩት በጣም ደስ ይለኛል እና አዋጭ ነው። እዚህ ጋር ስቴፕ ባይ ስቴፕ አስቀምጦላችኋል ማለት ነው። ብዙ ስራዎች እንግዲህ እንደምትመለከቱት አሳይቻችኋለሁ። ብዙ ስራዎች አሉ እና ሌላኛው ደግሞ ብነግራችሁ ደስ የሚለኝ ምንድነው? ይሄ ቴክስት ነው የሚባል አፕሊኬሽን አለ። ይሄ አፕሊኬሽን የካናዳ እና የአሜሪካ ስልክ ቁጥሮችን ጀነሬት ያደርግልናል። በዚህ ስልክ ቁጥር ቴሌግራም አካውንት መክፈት እንችላለን ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ ቴሌግራም አካውንት ከፍቻለሁ። እዚህ ጋር ይሄ እንግዲህ እንደምትመለከቱት የኛ ሀገር ስልክ ቁጥር አይደለም። ይሄንን የከፈትኩት በዛ ነው። እንዴት ይሄንን መክፈት እንችላለን የሚለውን ቪዲዮ ሰርቼላችኋለሁ። ያንን ቪዲዮ ዲስክሪፕሽን ላይ ማግኘት ትችላላችሁ። ብዙ ኦንላይን ስራዎችን ማግኘት ትችላላችሁ። እንዲሁም ፌክ አለርት ያልኳችሁ ቅድም አሁን ለምሳሌ እዚህ ጋር ፌክ አለርት ያልኩትን በኋላ አሳያችኋለሁ። መጀመሪያ እዚህ ጋር በምን ማውጣት እንችላለን የሚለውን አሁን ለምሳሌ ዌስተርን ዩኒየን እንዴት ማውጣት እንደምንችል እዚህ ጋር ያሳየናል። ሌላኛው ደግሞ ፌክ አለርት ያልኳችሁ እዚህ ጋር የምትመለከቱት ሸዋጅ የሆኑ ዌብሳይቶች በሚኖሩበት ሰዓት ልክ እንደዚህ ቶሎ ብለው ለኛ ያሳውቃሉ ማለት ነው። በነገራችን ላይ ይሄ ዌብሳይት ያልሸወደው ሰው የለም።
የደረሰው በሙሉ ይሄንን ዌብሳይት ተጠቅሞ ልክ ብር ሲሞላልን ማውጣት አንችልም ማለት ነው። በጣም አስገራሚና ሸዋጅ የሆነ ዌብሳይት ነው። በቀላሉ ብዙ ሰው የሸወደ ዌብሳይት ነው። እዚህ ጋር ግን እንደምትመለከቱት ቀድመው ስላስቀመጡልን አንሸወድም ነበር ማለት ነው። እና ብዙ ኦንላይን ስራዎችን ከዚህ ማግኘት እንችላለን ማለት ነው። ቴሌግራም ያልኩትን ይሄንን ይመስል ነበር። እነዚህን እዚህ ጋር የተለቀቁትን የኦንላይን ስራዎች ዲስክሪፕሽን ላይና ዲስክሪፕሽን ላይ አስቀምጬላችኋለሁ። በቀላሉ ማግኘት ትችላላችሁ። እዛ ውስጥ ገብታችሁ እነዚህን ስራዎች መስራት ትችላላችሁ። እንዲሁም ይህንን ስራ ስትሰሩ የከበዳችሁ ወይም ደግሞ ያስቸገራችሁ ነገር ካለ ኮመንት አድርጉልኝ። ይህንን ስራ አሳውቃችኋለሁ። ሌላኛው እንድትረዱኝ የምፈልገው እኔ እዚህ ጋር በቀን ውስጥ አጋንኜ ይሄን ያህል ብር ይገኛል ብዬ ሳይሆን ብዙ ቪዲዮዎች አሁን ለምሳሌ ሰርች አድርጋችሁ ብዙ ቪዲዮ ማግኘት ትችላላችሁ። በጣም የተጋነነ ያህል ብር ታገኙበታላችሁ የሚባልና እንደዛ እንኳን ላታገኙ ትችላላችሁ። የዚህ ስራ ዋናው ቻሌንጅ ምንድነው? ታጋሽ መሆን ነው። ብዙ ጊዜ ሰዎች በቃ ልክ ትንሽ ነገር ሰርተው ወዲያው ብር ማግኘት ይፈልጋሉ። ይሄ እንግዲህ ብር የሚጥል ሰው እንደሌለ ታውቃላችሁ አይደለ? ስለዚህ ታጋሽ ሆናችሁ ቢያንስ 10-15 ቀን ሰርታችሁ ነው ልታገኙ የምትችሉት። ይሄንን ካደረጋችሁ ደግሞ ውጤታማ እንደምትሆኑ እርግጠኛ ነኝ። እና ደግሞ በተቻላችሁ አቅም እነዚህ ፌክ የሚሰሩ ሰዎችን የሚያታልሉ ለምሳሌ በአንድ ቀን ውስጥ $150 መስራት ተቻለ ምናምን ተብለው ቪዲዮ የሚሰሩ አሉ። እነዛን ቪዲዮ በምታዩበት ሰዓት እኔ እንግዲህ እንዴት እንደሆነ አላውቅም፣ ምን አይነት ስራ ተሰርቶ እንደሆነ የጉልበት ስራ እንኳን ተሰርቶ እንደዛ ብር አይገኝም በአሁን ሰዓት እና በጣም ሸዋጅ ነው። ኢቭን ለማሰብ ራሱ ይከብዳል እንደዛ ይገኛል ተብሎና ከእንደዚህ አይነት ቻናሎች ተቆጥባችሁ እንደዚህ አይነት በቃ ትክክለኛ የሆነውን ለራሳችሁ እኔ ለኔ ብዬ ሳይሆን ለራሳችሁ ትክክለኛ የሆነውን አውቃችሁ እንድትማሩ ፈልጋለሁ። ይሄንን ቴሌግራም ሰብስክራይብ አድርጋችሁ መከታተል ትችላላችሁ። እንዲሁም ሌላ ቴሌግራም ከፈለጋችሁ ደግሞ በቀላሉ ሰርች አድርጋችሁ ማግኘት ትችላላችሁ። ለዛሬ ያልኩት እዚህ ጋር ይብቃኝና ሊንኩን ዲስክሪፕሽን ላይ አስቀምጬላችኋለሁ። ከዛ መውሰድ ትችላላችሁ። መልካም የኦንላይን ስራ። 6 ምርጥ የኦንላይን ስራ ያልኳቸውን እነዚህን ይመስላሉ። የነዚህን ሊንካቸውን ዲስክሪፕሽን ላይ ማግኘት ትችላላችሁ ወይም ደግሞ ቴሌግራም ቻናሉ ላይ ገብታችሁ ማግኘት ትችላላችሁ ማለት ነው። መልካም የኦንላይን ስራ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።